በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን እንደኛ ሰፈር በመልከታ ከጧቱ 1 ሰዓት ከ45 ነው። አሁን የምንገኘው በዳይቆን ዘማሪ ሙሉቀን ከበደ ቤት መግቢያ አካባቢ ነው። ይህ ፕሮግራማችን ድንገት የቤተክርስቲያን አገልግሎት ወይ የቤተክርስቲያን ዘማሪዎችን እዛው ቤታቸው ድረስ መጥተን ድንገት የሚጓዙትን የሚያገለግሉትን አገልግሎት እናንተ የምናደርስበት ሰዓት ነው ማለት ነው፣ ፕሮግራም ነው። አሁን ቀጥታ ወደ ዘማሪ ዳይቆን ሙሉቀን ከበደ ቤት አብረን እናመራለን። እግዚአብሔር ይመስገን፣ ደህና ነኝ። እግዚአብሔር ይመስገን፣ ደህና ነኝ። አጋጣሚ ሆኖ አንተ ጋር ይመስገን፣ ክብር ይስፋ፣ ሁሉ ሰላም። የሚገርመኝ ጻድቃን ቀጠሮ ሆነብኝ፣ አንተ ጋር ነው ይመስገን። ደስ ይላል። ሰላም አለ፣ ደህና ነኝ። እግዚአብሔር ይክበር ይመስገን። አኪያሞስ መንፈሳዊ ዩቱብ ቻናል ነበር የመጣሁት። መልካም። አንተ ጋር መንፈሳዊ ቆይታ አደርጋለሁ ብዬ ነበር ሀሳቤ። ድንገት መንገድ ላይ ካገኘሁ አጋጣሚ እውነት ስላገኘሁ ደስ ብሎኛል። ክብሩ ለእግዚአብሔር ይሁን። እሺ፣ ሁሉ ሰላም፣ ሁሉ ሰላም። ወዴት እየሄድክ? ደብረ ዘይት ጥምቀተ ባህር የሶስት ቀን ጉባኤ ያላቸው እዛ ጥምቀተ ባህር አደባባይ ላይ የሶስት ቀን ጉባኤ ያላቸው እና አጋጣሚ ዛሬ እኔ መጨረሻ የተጋበዝኩት እዛ ነው። እየሄድኩ ነው አሁን ወደዛ። መልካም የአገልግሎት ጊዜ እንዲሆን እመኛለሁ። አሜን። ሆኔ ትውልድና እድገት ነው ጅማ። እኔ ተወልጄ ያደግኩት ጅማ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ነው። እንግዲህ እዛ ነው ትውልዴም ያደግኩትም እዛው ሰንበት ትምህርት ቤት ነው። ከዛ ነው እንግዲህ ወጣሁት። መልካም። በስንት ዓመት አገልግሎት መጀመር እንደቻልክ ምታወቅ ይቻላል? እንግዲህ ያው ወደ አውደ ምሕረት ቀጥታ የወጣሁት በ12 ዓመት ምናምን ካውድ ያው ደምረት ከህፃንነት የጀመርኩት ያ አዎ። እንዲያውም በጣም ህፃን ሆነ አርባ ምንጭ ነው መሰለኝ ካልተሳሳትኩኝ። በጣም ህፃን ሆነ አንድ መዝሙር ለማያች እያለ ነት በጣም ህፃን ሆነ ነው። እስቲ ሙሌ አንተ ምታወቅበት አንድ ዝማሬ አለ፣ የትኛው? እንግዲህ አረሳውም ያንን ይመስለኝ በጣም ብዙ ሰው ያየው ያንን ስራ ነው። እና እንግዲህ የኪዳነ ምሕረት ስራ በጣም ደስ የሚል ስራ፣ በጣም የሰው ልብ የሚነካ መቼም እንደ ውለታዋን ያቀል የቀመሰ እና በጣም ብዙ የወደደልኝ ሰው እና እኔንም ደስ ያለኝ ሁለት ትውልዱ በደንብ እንዲሰማ እኔም ደስ እንዲለኝ ያደረገኝ ስራ የእመቤታችን ስራ ነው። በጣም ግሩም ዝማሬ፣ ምናልባት አላውቅም ከ8 ሚሊዮን በላይ ቪው እንዳለው ለማወቅ ችያለሁ። ግሩም ነው። እግዚአብሔር የተመሰገነ ይሁን። ከእሱ መዝሙር ጋር በተያያዘ አንድ ገጠመኝ አለ። ታክሲ ውስጥ ካልረሳ ነው ድንግት ይሆን። ያው ብዙ ገጠመኝ ሊኖር ይችላል። ኖርማል ያው እሱን አሁን ማስታወስ ትንሽ ይከብዳል። ይኖራል። ያው ምንድን ነው በቃ ብዙ ብቻ ይኖራል። እኔ የምረሳቸው አሁን በዚህ ሰዓት ላስታውሳቸው አልችላቸው ብዙ ገጠመኞች ይኖራል። የሚገርም እንዲያውም ትዝ ይለኛል አንድ እናት ያ የኔ ውጤ ዘማሪ ክርስቱ ላይ አይ ቲንክ የተገዳደረ ልብስ ለብሰህ ወደ ላይ ምናምን እንትን ሆነ ያሳያል። እና ያ የኔ ውጤ ዘማሪ ቤት ሄደ ማለትሽ ነው ምንድን ነው ምናምን ስላት ጎዳና ላይ እየለመነ ምናምን የሚዘምረው ልጅ እዛው ጎዳና ነው ያለው የሚል ነገር የተናገረኝ ምንድን ነው ሰው ያው አንዳንድ ሰው በእንደዛ ሊገምተኝ ይችላል። ግን የመዝሙሩ ጽንሰ ሀሳብ ምንድን ነው ሙሉ በሙሉ ከኔ ጋር ባይገናኝም ያው በተወሰነ መልኩ መታ ኪዳነ ምሕረት እንደደረሰችልኝ መታ እንዳገዘችኝ ግልጽ ነው። ገብቷል። ሙሉ በሙሉ ባይሆንም በእንትን ደረጃ ባይሆንም ግን ምንድነው እንደዛ ሆኖ ቀጥታ እኔ ቪሲዲን ክሊፑን እንደሰራሁት ሆኖ በእንደዛ ሁኔታ ውስጥ የሚኖሩትን ኪዳነ ምሕረት መታ እንደጎበኘቻቸው መታ እንዳነሳቻቸው የሚገልጽ ነው። በዛ ነው ተንተርሽ የሰራሁት እና ለህይወቴ እዛ ነገር ላይ አይደለም ያለው ማለት ነው። ደስ ይላል። እግዚአብሔር ክብሩ ከፍ ያለና የተመሰገነ ይሁን። አሜን። እስቲ እሱን ዝማሬ ካንተ ድምፅ እንስማው። እንግዲህ መንገድ ላይ ነኝ አሁን። አይከብዳል? ትንሽ አይከብድም? እውነት ነው፣ መንገድ ላይ ነው። ግን ለዝማሪያችን መንገድና ቦታ ጊዜና ሰዓት መሽትራሽ ልሞክር። አረሳውም ያንን አንዘነጋው ያን ደግነት እናቴ ሆይ ምልሽ ኪዳነ ምሕረት እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። የእውነት የማያልቀውን ጸጋ እግዚአብሔር አትረፍፉና ውስጥ ይስጥ። አሜን። እውነት ይህን ዝማሬ እኔ በእንደግም ራሱ በጣም እየወደድኩት የምሰማው እኔም ሳገለግለውም በጣም በኩራት ላገለግልበት ምችል ዝማሬ ነው። እግዚአብሔር ጸጋን ያብዛለን። አሜን። ሙሌ በቀጣይ እስቲ ምን እንጠብቅ? አገልግሎት አሁን ምናልባት አትታየም ብዙ እንዳይፍት በጣም መዝሙሮች እናውቃቸው ነበር። አሁን ግን ጠፍታል። አዎ እንግዲህ ያው ትንሽ ተናፍቄ ስመጣ ጥሩ ነው በሚል ነው። ግን በቅርብ ያው የምሰራው ስራ ይኖራል። በቅርብ በቃ
ብቻ በለተወሰነ ወራት ከወራታችን በኋላ በክላን አንዳንድ ስራዎች ጥናት ላይ እንዳለው ስታውቆች ነው አንዳንድ ነዝሞችን ያጠና እንደሆነ አውቃለሁ። እስቲ ከነዛ ነዝሞች ውስጥ ምናልባት አንድ መስማት ይችላል ኮፒራይት አለ ሰግሮን አለ ሁሌ ኮፒ ያለፋል አንዷን ብቻ ትንሽ ይልበል። እሺ ታምበሷልን ባይ ሸሽቷል መከራዬ ማርያም ማርያም እያልኩ ኧረ ስንቱን አለፍኩ ማርያም ማርያም እያልኩ ኧረ ስንቱን አለፍኩ ታብሷል እንባዬ ሸሽቷል መከራዬ ማርያም ማርያም እያልኩ አረሽንቱናልፍ ማርያም እያልኩ በቀርብ ተጠብቁ። አሜን። እግዚአብሔር ያክብረን። ወደ ተመልካቾቻችን ይህ ዝማሬ እውነት ለመናገር ከረሻውን በበለጠ ጉልበትና አቅም ያለው ዝማሬ የእውነት ያለቀሰን ለንሳይ ምንችለው ዝማሬ እንደሆነ እኔ አውቃለሁኝ። ይሄን ዝማሬ በቀርብ ወደኛ እንደምታደርሰን ተስፋ ያደረኩኝ። እግዚአብሔር ይጨመርበት ለክሎ አገልግሎት ወንትይደበት መንገዱ እግዚአብሔር አምላክ ይከተለ። አሜን። እግዚአብሔር ጸጋውን ያብዛለ። አሜን። ወንድሜ በፍቅሩ ተከሻ ተሻገርኩ ያን ክፉ ዘመን እንደ ሰው አይደለ አልጠላኝ ሸፈነው ስድቤን የማክሰኞ እርሻ ዘር ያልተዘራበሽ የተዘጋሽ መቅደስ ማንም ያልገባበሽ ድርብውድሽ መለኮት በቀኝሽ ነው በግራ ድንግል ስትሆኚ ታናሽ ሙሽራ ታስፈልግኛለሽ እመቤቴ ታስፈልግኛለሽ እመቤቴ ታስፈልግኛለሽ እመቤቴ ታስፈልግኛለሽ